ደስታዬን የማካፍሎት ሚስጥሬን የማውጋውት ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም ቤተኛው ነው። ቤተኛ በአማራ መገናኛ ብዙሃን ኤጀንሲ ሬዲዮ ጣቢያና በባህር ዳር ኤፍኤም የሚተላለፈው ቤተኛ ፕሮግራሙን አሁን ጀምሯል። ጤና ይስጥልኝ አድማጮች፣ ኤልሳቤት ድንቁ ነኝ። ዛሬ አዲስ እንግዳ ነው የማስተዋውቃችሁ። ፎዚያ መሐመድ ባላለሁኝ። ተወልጄ ያደኩት በአሰብ ከተማ ነው። ለቤተሰቦቼ የመጀመሪያ ልጅ ነኝ። ከኔ በታች 3 ወንድሞች አሉኝ፣ 3 እህቶች አሉኝ። እኔ ያው የመጀመሪያ ልጅ ነኝ። ፎዚያ ፈገግታና ሳቅፊቷ የማይለያት ሲከፋትም እንባ የሚቀድማት ተግባቢ፣ ጠይም፣ አጠር ያለችና የደስደስ ያላት ሴት ናት። ፎዚያን ለመጀመሪያ ጊዜ ስታወቃት ለመግባባት ብዙ ጊዜም አልፈጀብንም። ብዙ ነገር አጫወተችኝ። ታሪኳን አንድም ሳትደብቅ ለአድማጮቿ ለመንገርም ቃል ገባችልኝ። ውድ አድማጮቼ፣ ፎዚያ በቆይታዋ ከምትነግረን ታሪኮች የመረጥኳቸውን አጠር አጠር አድርጌ ላሰማችሁ። መጫወት የለም፣ መቅለብለብ የለም፣ በላን ቁጭ ነው። በቃ አንደኛ የተመቸኝ በቃ አባቴ መጥቶ የሚደረገው ነገር እንደዚህ ሰው ሞቶ ምናምን ሳይ አፈራለሁ። ለናግርሽ ፈልጌ ነው። ዝም መልስ የለም። ከኋላ እኔ ያለው አንቺን እኮ ነው። ዝም ይሄ ሱፐር ሲሆን በቃ የሆነ ነገር መጥቶ ትከሻዬ ላይ ይከበብብኝ። ፎዚያ የው ታሪኳን ለአድማጮቿ ልታካፍል ፈቅዳለችና ለዛሬ አመታትን ወደ ኋላ ተጉዛ የልጅነት ታሪኳን ታወጋናለች። እናትና አባቷም አብረዋት አሉ። የመጀመሪያ ልጃቸው ናትና ስለ ልጅነቷ የማይረሳቸውን ትዝታዎች ይነግሩናል። ገመድ ዝላይ አለ። በቃ የመሮጥ ነገር ለኔ በቃ ደስ የሚለኝ ነገር ነው። ልክ ሰንደቅ ዓላማ ከወረደ መሮጥ ነው። ልክ ሸበጥ ከሆነ የለበስኩት ግራና ቀኝ እጄ ላይ አጠልቃለሁ። ደብተሬ በፖርሳ ነው ያለው። መሮጥ ነው። ሰፈር ውስጥ ማንም ሰው ሳይደርስ እኔ ደርሳለሁ። በቃ ቤት ገባለሁ። ገለን አጥቤ ይበላ ከነገር ካለ እበላለሁ። ካለው ሰው ጋር እግባባለሁ። የመግባባት ኃይሌ በጣም የፈጠነ ነው። ጸብ የለኝም። ወንዱም ሴቱም ይወደኛል። ምትተይዚ አይደለም ሆስፒታል ሄድኩት። የታመመ ሰው ልጠይቅ ነው ሄድኩት። አሁን የታመመ ሰው ልጠይቅ እንደሄድኩኝ ማንም ሰው አልተከተለኝም። ከዛ እኔ ስሄድ የዛን ጊዜ ሶረላዎች ይባላሉ ውጭ ዜጋዎች ናቸው። በቃ የአንቺ ማህፀንሽ የተከፈተ ስለሆነ አትሄጂም ብለው አስተኝ። ማንም ግን ሰው አልሰማም። ያው ተኛሁኝ። ምንም ሳያመኝ ነው ያደርኩት። ስሜት የለኝም። ሐኪም ቤት አደርኩኝ። ማደሬን ያው ተነገራቸው። ማታ መጥተው አይተውኝ ሄዱ። ምንም የህመም ስሜት ስለሌለኝ ጧትም አልመጡም። ጧት 1 ሰዓት ላይ ነው ቁርስ እየበላን እያለ ሌላይቱ ሴት ወልዳ ማለት ነው ሶረላዋ መጣች። ነይ ነይ ያንቺ ተራ ነው ስትለኝ፣ አይ እኔ እኮ አላመመኝም ምጣል ያዘኝም ስላት፣ ምንም ችግር የለም አንቺ ትሽምታቂ ሆነ እኔ ትወላለችና በቃ ገድፋኝ ሄደች። እዛ ሲሄድ መወለጃ ክፍል ተገባሁኝ። በቃ አንድ መርፌ ታፋይ ላይ ስወጋ ብቻ አስታውሳለሁ። ከዛ ልጅቷ በቃ ወዳው ውልድ ነው ያለችው። ምንም ነገር ህመም ምንም ነገር የላትም። ሴት መውለዴ እኔ በጣም ነው ደስ ያለኝ። ራሴን የሚገርመኛል የሷ አወላለድ። ለእኔ ግን ምትሳይዘኝ እንዴት እንደዚህ ሊሆን ይችላል? እኔን ሲገርመኝ ይኖራል እስካሁን ማለት ነው። በጣም ነው ያስደሰተችኝ። እኔ የደቂቃ የአስር ደቂቃ እኮ ምጥ አይደለም። በቃ ዝም ብላ መርፌውን ከወጋች በኋላ ግፊ ግፊ ስትለኝ በቃ ነው ያወቁት። የናቱላታን ባሳዳለ እንደነታብጡ መሆኑ ነው ካለኩ ወላጅናት ቶ ቤተሰብ ውስጥ መውለድ የጀመርኩት እኔ ነኝ። ማንም ሰው የለም። ከእናትና ከአባቴ ልጆች እኔ ነኝ ቀድሜ የወለድኩት። በቃ እኔ ስወልድ በጣም ደስታ ነበረ ቤተሰብ ውስጥ። የመጀመሪያ ልጅ የልጅ ልጅ መራይቻ ማለት ነው። እናቴም ትለኛለች
መውለድ ከሆነ በሴት ልጅ ተበከረ ነው ጥሩ። ለሚቀጥለው ጊዜ ልጆችን እያዘጋጀች የምትቀብ ተቀብላ ጥሩ ነገር የምታደርግ ሴት ልጅ ናት ትላለች ነው። ገና ዝም ብለን በሌላ ጊዜ ማለት ነው። በጣም ቆንጆ ናት። ጸጉሯ ድፍት ያለች ልጅ ናት። ገና ስትወለድ ይሄ ሁሉ ግጥም ያለ ነበር። ጸጉሯ ደግሞ በጣም የፋፋ ልጅ ናት። የቤታችን ህፃን ልጅ ስለሌለ ፍቅር ነው የመሰረተችው። በጣም ሀብታም ናት የምትባል ልጅ ፍቅር ያላት ልጅ ነበረች። ለእኔ ቀርቶ ለቤተሰብ በጣም ፍቅር አላት። ፎዚያ ለእናትና አባቷ የመጀመሪያ ልጅ ናትና ብርቆና በቤተሰብ ውስጥ ፍቅርን ያመጣች የቤተሰቧን ህይወት የለወጠች ናት። ትምህርት ቤታችን ባህር ዳር አካባቢ ነው። ያው ከትምህርት ቤት ሰዓት በፊት እንሄዳለን። ወንዶቹ ባህር ይዋኛሉ፣ ያው ሴቶቹ ያን ያህል ለሞ ለዋና። አንድ ጊዜ አንድ የባህር አውሬ ነው እና ረጅም ጅራት አለው። እሱ ጠፍጣፋ ነው፣ እንደ ሰፌድ አሪጥፊ ይባላል። ጠዋት ስንሄድ ውጭ ላይ ወጥቶ አገኘ ነው እና ከባህር ውስጥ እየተለቀሙ ላብራቶሪ በቃ ውስጥ የሚቀመጡ እንስሳቶችን እናውቃለን። ያን አሪጥፊ ይዘን ላብራቶሪ ክፍል ስንሄድ በር ላይ አሁን ሳይንስ አስተማሪያችን ነው ጠርተ ነው ሳያው ትልቅ ነገር ነው። እሺ ለምን ይዛችሁት መጣችሁ? ልናስቀምጠው። የት ነው የምታስቀምጡት? ላብራቶሪ ምን ውስጥ? ይሄ እነዚህ እኮ ከባህር የወጡ ነገሮች ብርጭቆ ውስጥ የሚቀመጡ ናቸው። ይኸው እያያችሁ ከዚህ ይሄ ይሄ እኮ በጣም ትልቅ ነገር ነው። ስለዚህ ይሄ ስሌት ላይ ይቀመጣል አለና ሳቀብን። ከዛ በራፉን ከፈተና እሺ አስገብተሽ አስቀምጡት አለ። አስገብተን ምን ላይ እናስቀምጠው? አሁን በቀጥታ እርሁ ሳይወጣ ወስዳችሁ ባህር ውስጥ ጨምሩ አለን። ለአስር ነው ለአስራ አንድ ይዘን ባህር ውስጥ ስንለቀው እሱም ተመልሶ ወደ ህይወቱ ይገባል። ፎዚያ በተወለደችበት ወቅት ጓደኞቼ እየተሰበሰቡ እየመጡ ሲያውኝ እንዲህ መውለድ ለካ የዚህን ያህል ክብር አለው የሚል እኔም ሌላ ነገር ተሰማኝ። እና አንድ ቄስ ጓደኛ ነበረኝ፣ መጣ ሰላም አለኝ። ቆመና ማለት በሚፈቅድለት እሱ ጸለየና አሁን እዘይርሃለሁኝ እንኳን አይንህን በአይንህ እግዚአብሔር አሳየህ አለኝ። ሰው አይንህን በአይንህ የሚለኝ ምንድን ነው ብዬ አልገባኝም፣ ምስጢሩ አልገባኝም። እና ቁጫን ስንጫወት አይንህን በአይንህ ያልከኝ ምን ማለት ነው ስለው ከአካልህ ውስጥ የተፈለቀቀን ስጋ በአይንህ አየህ ማለት ነው፣ በመስታወት ያየኸው ሳይሆን አለኝ። ከዛ ደስታ በጣም ተሰማኝ። የመጀመሪያ ልጅ የአይን አበባ ይላል በሃይማኖታችን፣ ደግሞ የአይን አበባ ይላል። የአይን አበባ ናትም። እኔ ደስታዬ ደግሼ ያበላሁበትም አለ። በተወለደ ጊዜ ማለት ነው በሰባት ቀን እንዳቅም ማለት ነው በሰባት ቀን ይታረዳል። ለሴት ሴት እንስሳ ይታረዳል፣ ለወንድ ወንድ እንስሳ ይታረዳል። በዛ ደረጃ አድርገን እኔን የሚያውቀኝ ሁሉ የእኔ ዘመዶች በሙሉ የመጀመሪያ የአይን አበባ እንኳን አገኘህ ተባለ። በዛ ደረጃ ነው ደስ ይላል። ልጅ ሲወለድለት ፍሬው ያማረ ዘር። በልጅነቷ ጨዋታ ትወዳለች። እኔ ደግሞ ልጆቹን ሳሳድጋቸው ጀባኖች መርከብ ላይ ሳይ ትላልቆቹ ሰዎች የሚተኙት ሰቅለው በሚወዘወዝ ነገር ያንን አልጋ እየሰራሁኝ ሽንት መሬት ነው የሚፈሰው፣ በረንዳ ነው፣ ችግር የለም። በእንደዛ ሁኔታ ነው ያደገችው። እዛች ዥዋዥዌ ላይ ሆና እየተወዛወዘች እንቅልፍ ይወስዳታል። በዚህ ደረጃ ያሳደግናት። ትንሽ መነጋገር በምትችልበት ጊዜ እንግዲህ አባባ መዬ በምትልበት ደረጃ ስትነጋገር ለመቆም ብዙ አላዳገተችንም፣ ቶሎ ነው የቆመችው። ከዛ የእኔ ዘመዶች ይወስዷታል። ሲወስዷት ሶስት አራት ቀን ያሳድሯታል። በጡጦ ያላት የሰው ፍቅር በቃ ያገኘችው ጋር ዝም ብላ ትጠጋለች። ደስ እንዳላት እንድታድግ ነው ያደረግናት። አድማጮች እየተከታተላችሁ ያላችሁት የአዲሷን የቤተኛ ባለታሪክ የፎዚያ መሐመድን ታሪክ ነው። ቤተኛን ዘወትር ቅዳሜ ከጧቱ 1:10 ጀምሮ በአማራ መገናኛ ብዙሃን ኤጀንሲ ሬዲዮ ጣቢያና ዘወትር ማክሰኞ ከቀኑ 8:30 ጀምሮ በባህር ዳር ኤፍኤም ማድመጥ ትችላላችሁ። ፎዚያ ከእናትና አባቷ ጋር ተመልሳ ትመጣለች። መዝናኛችን በጣም ሰፊ ነው። ከላይ ሸራ ተጥሎ መሬቱ እንደዚሁ በሳር የተዋበ ነው። በዛ ደረጃ ልጆች እዛ ግቢ በሚመጡበት ሰዓት በረፍት ሰዓት
ከፍሪጅ የነበረው ወተት ያወጣች ለልጆች ለጓደኞቿ ተሰጣለች። አንቆጣም ልጅ ወደደው አብሮ መብላትን ስለሆነ ብለንኛ ደሞ ፍቃድ ሰጠናል። መንግስት ይሰጣል ያን ወተት ችግር የለም አፍልታ ተፍሪጅ አውጥታ ያን ሁሉ እንደፈለገች አርጋ ተሰጣለች። እኛም ደስ ይለና ላንቆጣም ለምን አብሮ መብላትን ተለምዳለች። እጅስራን ሰራለን በጣው ላይ የሚፈቀፈቁ ያሳ የቅርጻ ቅርጽ ነገሮች እንዛን እንቻራና የወላጅ ባርሽ ቀን ይሸጥልናል። አንሶላ ትራስ ንስኮር ጥራጭ እንደዚህ የቡፌ ላይ ምን አይምጣልጣል የሚደረጉ በግሩፕ እንሰራና ግን ያን ሆኖ ይሸጣል። እኛ ደስ ይለናል ትውርት ይገብ ያገኝልናል። ምንም የደረጃ አድሉም ባይኖርኝም ክፍል ውስጥ ነው ቀልጣፋ ነኝ ፈጣን ነኝ ያዩት ነገር እናገራለሁ መናገር የፈለኩት ነገር አልደብቅም። የሚያስከፋም ነገር ከሆነ እናገራለሁ። ከዛ አንድ ጊዜ ጂኦግራፊ መምህር ነው የኔ አንደርታል ክሮጎ ማግኖን የሚባል ነው መጽሔት እንደዚህ እሱን ይዞ ያስተማረን እኛኮ ዝንጆሮሽ ነን አሁን ቆመን ሜዳችን አትዩ እንደውም እስኪ ቂጣችሁ እንዳሱ ጅራት አላችሁ ምናም ሲል በቃ የግፍል ተማሪ አንዷ እኔን ቂጣችን ስንዳብስ የለም የለም ስንለው ተቆርጦ ነው አልኳችሁ በቃ ይማመን አለባችሁ ያለ ያስተማረን ተፈጥሮ የቤት ውስጥ ያን ነገር ተቆርጦ የተጣለ ጸብራችን እንደሚላጨው ጥፍራችን እንደሚቆረጥ እንደዛ አይነት ነገር ይመስለኝ በትምህርት ቤት እኔ ሰማሁትን እጄ እናገራለሁ። ቤት ሲት ዳሬ ጂኦግራፊ መምህር ትራስ ተቆርጦ ነው ብሏለን ስለው ደሞ ዛሬ እንዴት አይነት አስተማሪ ነው የመጣባችሁ እኛ እንደዛ አይነት ፍጥሮች አይደለንም ስንፈጠር ሰው ነን ጅራት የለን እንደዚህ አይነት ነገር በታሪክ የተፈጠረ ሰው የለም ይሄ የተሳሳተ ነገር ነው አለኝ። አባቴ በሰጠኝ ነገር አመንኩ። በሁለተኛው ቀን እንደዚህ ክላስን ገባ እኔ ጥያቄን ማልተውኩለትም አሁን የክፍል ተማሪ አሁን ህብረት ነው ክፍለ ጊዜው ሲገባ ጠይቀዋለሁ ጋሽን ስለዚህ እናንተ ማውራት ጠይቁ ዘን እንጠይቃለን እንጠይቃል ከዛ ሲገባ ጠይቁ እኔ አባቴን ጠይቄ እንደዚህ እንደዚህ ያለኝ በቃ ሰው ዝንጆሮ ነው ማመን አለባችሁ ብሎ እንደዛ አይነት መልስ ሰጠን። እኔ ባለው ሰዓት ግቢያችን ሰፊ ነው ያከየው ቤት ቅርብ ነው ያጎቷ ቤት ቅርብ ነው ከዛ ውጭ አትሄድም ተጫዎች እጂ ተዝናኔ አሁን እስካለሁ ድረስ ብዬ እለቃታለሁኝ። ከዛ ውጪ ያለ ፍቃድ ከቤተሰብ ውጪ ሄደ አመጣቅበት ደረጃ ያላትም እና በመታደግበት ጊዜ ምንድነው የምትወደው ያን ያደገችበትን አልጋ በረንዳው ላይ ተሰቀልና እዛ ላይ ሆና ጅዋጅው ትወዳለች። ይሄንን ያባኖቹን አልጋ እንደሰራሁላት ማለት ነው በዛ ጨዋታ ተወደደች። ብዙን ጨዋታ የምትጫወተው አከያው ጋር ነበር ውጪ መህድ ባህር ይላት በጣም ተጫዋች ናት። ውጪ ስትተር ደሞ ልክ እንደ አውሪ ያስደነግጠው ፍየል መስላ ዝም ነው የምትለው ተደነግጣለች። በትምህርት ቤት ነው ትንሽ አፋፈታ ብሎ ብሎ የምትጫወተው የባለቤት የማከስታሉ እናቴ ማለች እንደዚህ በቃ የ8 ወር የ9 ወር ሆና ሄዳ እነሱ ጋር ተራምት መጣልኝናት። ምንም መነጫ ነጭ ምን የለም ፍቅር ያላት ልጅናት አድራጎቷን ሁሉ ላይ የሚያመጣል የሚያመጡላት ልብስ የሚሰጣት ስጦታ ምናምን እንደው ተቆጥሮ የማይዘለቅ ነበር። እሷ አስተዳደጓ በቃ በልዩ ነገር ነው። አንድ ፈረንጅ ነበር መጫወቻዎች ምናምን የሚሸጥ ሄጄኒያን ጠልጥዬ ሳልመጣ እንትን ማልመጣበት ሰዓት አልነበረኝም። እሷን ከወለድኩኝ በኋላ ሌላ በእጄ እየሰራሁኝ እኔ በእሷ የተነሳሁን ብዙ ሙያዎች ተምሬያለሁኝ። ጥልፍ በመጀመሪያ እኔ ጠለፍኩት ነው መልበስ ያለባት ብዬ በእሷ ነው ጥልፍ የተማርኩት። የመጀመሪያ ቀሚስ ጠለፍኩላት ነጠላ ነበረው በቃ በስፒል እንደዛ ያይዝና ልክ እንደ ትልቅ ሰው አልብሻት እሄዳለሁ። ጸጉሯን ስሰራት ኩል በግራና ቀኝ በጆሮዋ በላይ ጥላጭና ከዚህ ጋር ጸጉሯ ረጅም ስለሆነ እንደ ቁጥርጥር ሆኖ ይወርዳል። ጸጉሯ ወደፊት ድፍት ተደርጎ ውበት በሚሰጥ ነገር ተደርጎ በቃ እንደዛ ነበር ያደረኩ ያስመለው። ፉዚያ ለቤተሰቦቿ እድለኛና ሀብታም የምትባል ልጅ ናት። መወለዷ ደስታን በቤት ውስጥ ጨምሯል። ከተወለደች በኋላም ቀናት እየተቆጠሩ በሄዱ ቁጥር የቤተሰቡ ኑሮ ተሻሽሏል።
ህይወታቸውም ተለውጧል። ትንሽ ከፈበለችበት ጊዜ ጀምራ አምስቱ ልጆች እናትም አባትም ሆነ ያሳደገች እሷ ናት። እኔም ስራ ነኝ እናቷም ስራ ናት። እሷ ረፍት በሆነችበት ሰዓት ትንሽ ታገዛታለች እንጂ እናቷ በሽፍት እየተለያየ ነው እንጂ ምናገዛት ትምርት እስከሄደች ድረስ ረፍት የላትም። የቤት እማወራ ሆና ነው ያደገች። አደገችና ወደ 6 አመት ሰራተኛ ሳጣ በቃ ልጆች መንከባከብ ጀመረች። ህፃኑና በቃ 5 አመት እንደዚህ ሆና የልጅ ፍቅር አላት። ይዛለሁ ይምን የወድቀችም ያነሳችም ልጆች አሳድጋለሁ ይይዛለሁ አጫውታለሁ ይሄ ማለት እንትን አላት። በዛው እድገቱ ነውባት ብዙ የቤቱ ልጆች አሳደገች። ሰው መጨረሻ ላይ ይሄን አድርገኝ ይሄን አድርገዋለሁ ነው በቃ አቃም ሲጣጥምን ያነሳዋለሁ እኔ ይሄን አድርገዋለሁ ወይ ከመጣነ በላይ ቀልጣፋናት አዝጃት አይደለም በጣም ተሰራው። እሷ ታዛዥነት የተለየ ነገር ነው። ለምሳሌ ነው አሁን ከቤት ወጣለሁኝ እሷ የምትሰራው ፍራ በጧት እነሳለች ቤት አጽድታ ምናምን ትምህርት ቤት ሄዳለች። በቃ ስትመጣ እሷ ኳሊቲ አርጋ አስቀምጣ የሄደችው ዕቃ ንብረት ተነስቶ ካኒ በጣም ትበሳጫለች። አትችልም ወደ ስራ ነው የምትሄደው። ልብላ አይደለም ልመገብ አይደለም ወደ ስራ ነው በቃ የምትሮጠው። በቃ ሰርታ መርካት አለባት። አዝጃት አይደለም ተሰራው በእውነት አይታ ተመልክታ በቃ የቤተሰብን ችግርም ተረድታ ልጆቹን እንደ እህቶቿ ሳይሆን እንደ ልጆቿ አርጋ ነው የምታሳድገው። እሷን እህት ሳይሆን እናት ናት ለልጆቿ። ግን አልሰፋት አምስት ያክል ላይ ሩጫ ስፖርትም ሰራ ምን ጀመረ። እዛ ላይ ተመለመልኩ ከትውልዴ ስንወዳደር በቃ አንደኛ መውጣት ጀመርኩኝና ከ400 ሜትር አንደኛ ነው መውጣው ዱላ ቀበብል 100